የሃይማኖት ሰዎች በአገር ጉዳይ ላይ ተሳታፊ መሆን አለባቸው የሚለው እስከ መዝመድ ድረስ መሄድ አለበት። በዚህ 27 ዓመት የመጣው ሰው ኤርትራ ምን ጣማላት ብትለው አንደርስታንድ አያደርግ። አገር አልባነት ደግሞ ሁሌም የሚፈጠረው ውስጥ በሚነሳ የአስተሳሰብ ልዩነት ነው እንጂ አገር አልባነት በመወረር አይመጣም። እኔን እኮ እንግሊዘኛ ተናጋሪው ሲገዛኝ ነው ነበር። ለሰልፍ የወጣው ህዝብ እየጠጣ ማለት ነው ይረሳዋል። መሀል ላይ ለምን እንደወጣ ሁሉ ሊጠፋበት ይችላል ማለት ነው። አሁንም እኛ ጋር ሲመጡ ሊያጨራርሱን የሚችሉት ጦርነት አሸንፈውን አይደለም። ሳይሳካለት ከዓለም ተሸንፎ በፍጥነት የወጣበት ቦታ አሜሪካ ሶማሌ ነው። እዚህ ብቻ ሳይሆን አበሻ ያሉበት ቦታ ሁሉ ያጠፋቸዋል። አገሩን እንዴት እንደሚወድ አሁን ማየት ይችላሉ። እኛን የእውነት ያጠፋናል ከተባለ ሊያጠፋን እርስ በርስ ሊያጨራርሰ የሚችለው ምንድን ነው? ለእኛ በላያችን አለቃ አይደለም። 27 ዓመት በፈለገው መንገድ መርቶናል። አሁን ግን ሊመራን አይችልም። በብሔር ስም የሚሰሩ ግለሰቦች እኮ ናቸው መሬት እየያዙ ያሉ። ማንም መሀል ገብቶ አይጎዳን። ሊጎዳን የሚችለው ግን እኛ የምናውቀው ሚስጥር የሚመስለውን ነገር በማውራት እያንዳንዱ ግለሰብ ባለበት ቦታ ላይ ራሱን መፈተሽ መጀመር አለበት። ለልጆቼና ለእኔ አገር ቀዳሚ ነው የሚለውን አቋም መያዝ አለብኝ። እቺ ላይ ማስመር ፈልጋለሁ። ተጠቃሚ የሚሆኑ የሚመስላቸው ሰዎች የሚያገኙት ጥቅም መጨረሻውን አትኩረው ቢያዩ ጥሩ ነው። ጠቅላይ ሚኒስትራችንን ማመን አለብን። አማራ ይሁን፣ ኦሮሞ ይሁን፣ ትግሬ ይሁን ወይንም ማንም ይሁን ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን እንደምን ሰንብታችኋል? በየዕለቱ በዚህ ሰዓት ወደ እናንተ የሚቀርበው የኛ እንግዳ ፕሮግራማችን ነው። እንደተለመደው በኛ እንግዳ ፕሮግራም ተለቅ ተለቅ ያለ ሀሳብ ያላቸውን እንግዶች እያቀረብን በተለያዩ ሀሳቦች ላይ እናወራለን። በተለይ አሁን ደግሞ ሀገራችን የገባችበት ወቅታዊ ሁኔታ ከባድ ስለሆነ ያንን የገባንበትን ችግር የሚፈቱ ሀሳብ ያላቸውን ሰዎች በዚህ በኛ እንግዳ ፕሮግራም እያቀረብን መቆየታችን ይታወሳል። ለዛሬ ይዤላችሁ የቀረብኩት በተደጋጋሚ የኛ ቲቪ ላይ እንግዳ አድርገን ይዘነው የቀረብነውን ክቡር ዶክተር አባራዩ ዘላለም ነው። ከዶክተር አባራዩ ዘላለም ጋር ያደረግናቸው ውይይቶች ላይ በጣም ብዙ ጥሩ ሀሳብ እንዳገኘችባቸው እናንተ ተመልካቾቻችን ስትገልጹልን ነበር። ዛሬም በወቅታዊ ጉዳይ ላይ እንደ ሃይማኖት አባትም ያላቸውን ፕሮፌሲ እንዲሁም በወቅታዊ ጉዳይ ላይ ያላቸውን ምልከታ ሊያካፍሉን እዚህ ቢሮችን ተገኝተዋል። ከእሳቸው ጋር የማደርገውን ቆይታ እስከ መጨረሻው ድረስ እንድትከታተሉ እየጋበዝኩኝ ይህን ፕሮግራም ደግሞ ለሌሎች ሼር እንድታደርጉ ማስታወስ እፈልጋለሁኝ። መልካም ቆይታ። በተደጋጋሚ ያው ከኛ ፕሮግራም ላይ የተለያዩ ጠለቅ ያሉ ሀሳቦችን እያቀረብክልን ነበር። ምናልባት ከመጀመሪያውም ለማስታወስ አንድ ትልቅ ቁም ነገር ሼር አድርገን ነበረ። የሃይማኖት አባቶች የወቅታዊ ጉዳይ ላይ ይመለከታቸዋል የሚል ሀሳብ አንስተን ነበረ። እሱ ላይ ተመስርተን ነው ያው እንግዲህ የምናደርገው ይህንን ውይይት። የሃይማኖት አባቶች አንደኛ ብዙ ህዝብ ነው የሚይዙት በየአጥቢያቸው፣ እንዲሁም እንደናንተ አይነት ሜጋ ቸርች ደግሞ ብዙ አጥቢያዎች ስላሉ በነዛ ቸርች ውስጥ ህዝብ ስላለ የሚመሩትን ህዝብ የሚመሩበትን ሀገር እንደ ዜጋም ግዴታ አለባቸው። ለፖለቲከኞች ትተን ቁጭ የምንለው ነገር አይደለም የሚለውን ሀሳብ አጫውተውን ነበር። እኛም በጣም በዚያ ሀሳብ ላይ ጥሩ እንትን ያለን፣ ምክንያቱም አገሪቱን እንደዚህ አይነት የሰከነ ሀሳብ ያላቸው ሰዎች በሀሳባቸው ቢመሯት መልካም ነው ብለን ነው የምናስበው። ስለዚህ ዛሬ ደግሞ ወቅታዊ ጉዳይ ላይ ነው የምናወራው። እንግዲህ ባለፈው ውይይታችን ካደረግን በኋላ ብዙ የተለዋወጡ ነገሮች አሉ። ኢትዮጵያ ውስጥ እየመጡ ያሉ ችግሮች ውስብስብና ከባድ እየሆኑ እየመጡ ነው ያሉት እና ለችግሮቹ መባባስና መጀመሪያ መነሳት ደግሞ አንድ ትልቅ ተግዳሮት ተደርጎ የሚታሰበው ብዙዎች ህወሓት 27 ዓመት ኢትዮጵያን በገዛበት ጊዜ ላይ ዘራው የሚሉት አደገኛ ዘር የዘረኝነትን ዘር ነው እና እሱ ላይ አስመልክቶ ዛሬ ውይይት እንድናደርግ ፈልጋለሁኝ። እስቲ ዘረኝነት እንዴት ታየዋለህ? ለዛውም አንዳንድ ሰዎች ቸርቹ ውስጥ ሳይቀር ቤተ እምነቶች ውስጥ ሳይቀር ዘረኝነቱ በጣም ከፋ ደረጃ ላይ ደርሷል የሚሉ አሉ እና ከወቅታዊ ጉዳይ ጋር አገናኝተን ማውራት ብንጀምር እሱ ላይ የመጀመሪያው
የዚህ የሃይማኖት ሰዎች በአገር ጉዳይ ላይ ተሳታፊ መሆን አለባቸው የሚለው እስከ መዝመድ ድረስ መሄድ አለበት። እንዳልከው እንደ ኖርማል ፖለቲካዊ አስተያየት ከመስጠት አንጻር ብቻ የሚታይ መሆን የለበትም። በድሮ ጊዜ አባቶቻችን ታቦት ይዘው ዘመቱ ምናምን ሲባል እንሰማለን። መቼም ታቦቱን የሚሸከመው ካህን መሆን አለበት። ስለዚህ አባቶች ክርስቲያኖች መዝመት አለባቸው። በእኛ ቤተክርስቲያን የዳግም ሰራዊት ጥሪ ሲደረግ አገልጋዮች የሆኑ ልጆች መተው ስናወራ እንዴት እናርግ ብለው ጠይቀውኛል እና የመለስኩላቸው መልስ ምንድነው? ፕሮፌሽናቸው ነው ውትድርና። አሁን በሌላ የአገልግሎት መስክ ቢሰማሩም አገር ከጠራቸው ለሀገር መልስ መስጠት ግዴታ ነው። እኔ እጸልያለሁ ስለ ሀገር። ዛሬ ራያየው ብዬ የምነግርህ እግዚአብሔር በሀገሪቱ ጉዳይ ግድ ስለሚለው የነገረኝን ነው። ስለዚህ እግዚአብሔር ግድ የሚለው ከሆነ እንዴት እኔ ግድ አይለኝም? ግድ ሊለኝ ይገባል ማለት ነው። መዝመት የምንችል ሰዎች መዝመት አለብን። መዝመት የማንችል ሰዎች ደግሞ ለሀገራችን ባለንበት ቦታ እንደ ዘማች ራሳችንን መቁጠር አለብን። እምነታችን ክርስትና ስለሆነ ብለን ከዚህ አገራዊ ጥሪ እናሳሰብ ወደ ኋላ የምናፈገፍግበት ምክንያት አይኖርም። አገራዊ ጥሪ አገራዊ ነው። የሚመጣው ነገር ለሁሉም ይተርፍ ስለሆነ ማለት ነው። የሚመጣው እልቂት ሃይማኖት እየመረጠ አገልጋይ እየመረጠ ወታደር እየመረጠ የሚያጠቃ አይደለም። የሚመጣው እልቂት የህዝብ ነው። የሚመጣው ጉዳት የሁሉ ነው። ስለዚህ ያ ጉዳት እንዳይሆን ስለ አገሩ ስለ ህዝቡ የሚያስብ ሰው ሁሉ በአገሩ ጉዳይ ላይ አክት ማድረግ ግዴታው ነው ብዬ አምናለሁ። ሁለተኛ ግን እንደዚህ ባለ ጊዜ ላይ ዋናና ወሳኝ ነጥብ ምንድን ነው ተብሎ ሲጠየቅ የሰዎች በአስተሳሰባቸው ውስጥ ያለውን የልዩነት ስፋት ማጥበብ አለባቸው። እንዲህ ባለ ጊዜ ላይ ስለ ትናንሽ ነገሮች ማሰብ ያጠፋናል ወይንስ ያድነናል ይጠቅመናል የሚለውን ጉዳይ አስፈተን ማየት አለብን። ይሄ ከዘረኝነት ጋር ተያይዞ የኢትዮጵያ ፌዴራሊዝም የተዋቀረበት መዋቅርና ሲስተሙ ራሱ የተገነባው በብሔር ወይንም በጎሳ የዘረኝነት መዋቅር ላይ ነው የተገነባው። ያው ደቡብ ህዝቦች ስትልም ዞሮ ዞሮ ደቡብም ቢሆኑ 80 ምናምኑ የሚተዳደሩት በየራሳቸው አካባቢያዊ የብሔርና የጎሳ ቅርጽ ባለው የወረዳና የዞን ቅርጽ ነው የያዘው። ከዛ ውጭ አማራ ክልል ብለህ ነው የምትናገረው፣ ኦሮሚያ ክልል። ኦሮሚያ የሚለው ክልል አቅጣጫ አይደለም፣ የመንግስት መዋቅር አይደለም፣ የብሔር መዋቅር ነው። የትግራይ ክልል፣ አፋር ክልል ስትል አፋር ውስጡ ስትገባ ብዙ ብሔሮች ብዙ ሲስተሞች ቢኖሩትም ግን ክልላዊ ከመጠሪያው ጀምሮ ብሔርተኝነት ላይ ያጠነጠነ ነገር አለው ማለት ነው። ስለዚህ ይሄ መዋቅር ለ27 ዓመት በምን መልክ መራ? ምን ዲቨሎፕ አረገ? የሚገርም ነገር ምንድን ነው? በፍጹም የኢትዮጵያን የቀደመችውን እኛ የምናውቀውን ለምሳሌ እኔ በደርግ ዘመን ደርግ ሲወድቅ 10ኛ ክፍል ነበርኩኝ እና በደርግ ዘመን የነበረውን ስርዓት አውቋለሁ፣ ሴንስ አረጋለሁ በተወሰነ ሌቭል ማለት ነው። አገራዊ ፍቅር፣ አንድነት ምናምን ሲባል ማለት ነው። በዚህ አጋጣሚ ስለ ኤርትራ ያለን አመለካከት ኤርትራ ምንድናት ለኛ የሚለው ጣም አለን። በዚህ 27 ዓመት የመጣው ሰው ኤርትራ ምን ጣም አላት ብትለው አንደርስታንድ አያደርግም። ተግባብቶም እንትን ማለት አይችልም። እኛ ግን አንድ ላይ የኖርን ህዝብ ስለነበርን አንድነታችንም ፊል እናረጋለን። ለዚህ ነው ኢሳያስ አሁን አንድነቱን ፊልም ያረገው። የገነጠለው እሱ ነው። አዎ፣ ግን ሂኖስ ያውቀዋል። የማያውቀው ትውልድ ግን አያውቀው። ማታውቀው ነገር እኮ እየቆየ ሲሄድ የምታውቀው ነው እውነት እየመሰለክ የሚሄደው ማለት ነው። ስለዚህ በዚህ አጋጣሚ የምለው ምን ያህል እየተናበብን ከኤርትራ ጋር እየሰራን ነው እየኖርን ነው በመላ ዓለም ማለት ነው። አሁን የሚደረጉ ዓለም ላይ የተደረጉ አስደናቂ ሰልፎች ባለፉት 3 ቀናት ውስጥ ስትመለከት ልክ እንደ ኢትዮጵያ ኤርትራውያን ወጥተዋል፣ ዘምተውበታል።
ይሄ ምን እና ያሳያል? አሁን ደግሞ ሶማሌዎቹ እየተጨመሩበት ነው። በደንብ እየደመቀ የመጣ ነገር አለው ማለት ነው። ስለዚህ አንድነታችን እየደመቀ ሲመጣ ኢኮኖሚያችንም አብሮ መተሳሰሩ መያዘዝ አለበት። ከዛ ጋር ተያይዞ ደግሞ በሁለንተና የደም ዋጋ እስከመክፈል የመተሳሰር አቅም እየጨመረ መጥቷል ማለት ነው። እና እንደ አንድ ሀገር ማሰባችን አዲስ የሚፈጠር የአስተሳሰብ ጉልበቱ የሚያመጣው ኢምፓክት ይኖራል ማለት ነው። ወደኛ ነገር ልመለስልህና ያ የምናውቀው አገራዊነት ያለን ሰዎችና ይሄንን አገራዊነት የማያውቅ ነገር ግን በዚህ በ27 ዓመት የተወለደ ወጣት ልጅ ከመጣ ጀምሮ የሚነገረው ንግግር የሚባለው ነገር ሁሉ በአይምሮ ውስጥ የተዘራበት ስለ ብሔሩ ነው። በትምህርት ቤት መዋቅሩን ብትለው ነገሩን ብትለው ቋንቋ ላይ ያተኮረ ብሔር ላይ ያተኮረ ንግግር ብቻ ነው። ምንም እኮ የሚፈጠር ታሪክ የለውም። እኔ በጣም ይገርመኛል ስለ ብሔር አተኩረው የሚያምኑ ሰዎች የሚናገሩ ሰዎች በጣም ነው የሚገርሙኝ። ለፖለቲካ መጠቀሚያነት ተጠቀምበት ይሆናል ለመለያየት ሰዎችን ዲቫይድ ለማድረግ እስፔሻሊ ለመለያየት ነው እንጂ አንድ ማንነት ያላቸው አገሮች አንድ ጎሳ የሆኑ አገር ሆነው ግን አንድ ጎሳ የሆኑ ዲሞክራሲ የሌለባቸው አገሮች አሉ። ኢኮኖሚካሊ የወደቁ አገሮች አሉ። ይሄ የጎሳ ጉዳይ ስላልሆነ ማለት ነው። ራዕይ የአስተሳሰብ ጉዳይ ነው። አገር መለወጥ የአስተሳሰብ ጉዳይ ነው። ሶማሌን ተመልከት። ሶማሌ የሚባለው ወገን ጎሳ ውስጥ ስገባ ይለያይ እንጂ እንደ ሶማሌ አንድ ሶማሌ ነው። ነገር ግን ያለ አገር አልባነት በስንት ዘመን ኖሩ። አገር አልባነት ደግሞ ሁሌም የሚፈጠረው ውስጥ በሚነሳ የአስተሳሰብ ልዩነት ነው እንጂ አገር አልባነት በመወረር አይመጣም። ስትወረር ቀኝ ግዛት ነው የምትሆነው። አገር አልባ የምትሆነው ግን ወንድማማቾች ሲጣሉ ነው። ስለዚህ እኛ እንደ ይሄ እንደ አገር አሁን ባለንበት ሁኔታ የነኛ የምዕራባውያንን ሐሳብና እቅድ የዚህ የህዋትን አጀንዳ የምንጠላ የምንቃወም ወደዛ እንዳንመለስ የምንፈልግ ሰዎች ሁሉ አቋም አድርገን መያዝ ያለብን የመጀመሪያ አቋማችን የነሱ ዘርና ስር የሆነው የብሔርተኝነትን አስተሳሰብ መቃወም ነው። ብሔርተኝነት አሁን አጀንዳው አይደለም። መነሳት ካለበት ራሱ የሚነሳው አገር ሰላም ሆና ይሄ ነገር በምን መልክ አብረን እንቀጥል በሚለው ነው። በምን መልክ እንቀጥል? እንዴት አድርገን አብረን በአንድ የኢኮኖሚ ተጠቃሚነት ይሁን የፍትህ እኩልነት ይሁን የጂኦግራፊ አገራዊ ብሔራዊ ሎኬሽን የመኖር መብት ከሱ ጋር ተያይዞ ይሁን የምናነሳው አጀንዳ አሁን አይደለም። ለምን? ይሄ ሐሳብ ከሚያጠፋን ቁልፍ ሐሳብ አንዱና ወያኔ ለ27 ዓመት ለረጅም ጊዜ የዘራችው ክፋት ነው። ስለዚህ ወጣቶችም ሆኑ አንዳንድ ፖለቲከኞች ደግሞ ሊጠቀሙበት የሚሞክሩ እነኚህ አካሄዶች ላይ ሲሪየስ የሆነ እርምጃ እያንዳንዱ ግለሰብ፣ እያንዳንዱ ቤተሰብ መውሰድ አለበት። አሁን ጊዜው አይደለም። ይሄ ምዕራባውያን አገሮችን ለመከፋፈል ለመበታተን የተጠቀሙበት ሲስተም ነው። እኔ ካሜሮን ሄጄ ነበረ ምዕራብ አፍሪካ ማለት ነው። እና የሚገርምህ ማለት ነው አፍሪካ ካሜሮኖቹ ግጭት አለባቸው የእርስ በርስ። ያውም እኔ ሊሄድ ያልኩበት ጊዜ ላይ ከፍተኛ እልቂት የተፈጸመ 100+ ሰው የተገደለበት ጊዜ ነው የሄድኩት። እና ስናወራ ምንድን ነው ችግራችሁ ሲባል የነገሩን ማለት ነው። በጣም የሚያስቅ ነገር ነው። እንግዲህ አንድ ዜጋ ናቸው፣ አንድ ማህበረሰብ ናቸው። እንግሊዘኛ ተናጋሪና ፈረንሳይኛ ተናጋሪ በሚለው አገራቸው ለሁለት ተከፍለው በሁለቱ የእንግሊዘኛ የምዕራባውያን ቋንቋ ነው እኮ ፈረንሳይኛ የምዕራብ ቀኝ ሲገዟቸው፣ በናይጄሪያ በኩል ያሉት እንግሊዘኛ ተናጋሪዎች ናቸው፣ በዚህ በኩል ያሉት ፈረንሳይኛ ተናጋሪዎች ናቸው። እና የግጭታቸው ምክንያት ራሱ እንግሊዘኛ ተናጋሪዎቹ መብታችን ተረገጠ ብለው ትንሽ አነስ ይላሉ እነሱ ወደ ላይ ያሉት። እነኚህ ደግሞ ፈረንሳይኛ ተናጋሪዎቹ ስቲል ጋቨርንመንት መንግስታዊ ስልጣን ላይ ያሉ እነሱ ናቸው። ነገር ግን ሲከፋፍሏቸው በቋንቋ ንግግር በቀኝ ገዢዎችህ ቀኝ ገዢነት ባስቀመጠው ሀሳብ እንዴ! እኔን እኮ እንግሊዘኛ ተናጋሪው ሲገዛኝ ነው የነበረው፣ ፈረንሳይኛ ተናጋሪውም ሲገዛኝ ነው የነበረው።
ሁለታችንም ነጻ ስንወጣ የራሳችንን አንድ ነገር መፍጠር ሲገባን በገዙን ሰዎች ቋንቋ እንጣላለን እንዴ? ምን ያህል አፍሪካ ላይ እየቀለዱባን ነው? ምን ያህል ነው የሚጫወቱብን? ምን እንደሚያረጉ ታውቃለህ? እዛ የሄድኩት ለመንፈሳዊ አገልግሎት ነውና ቢሾፑ በጣም የታወቀ ነውና ለውጥ ላይ በጣም ይሰራል። ምን አለኝ? እዚህ ሀገር ዘላለም ፖለቲካሊ ለውጥ ማምጣት ከባድ ነው አለኝ። ህዝቡ ብድግ ሲል መጠጥ ይወዳሉ እና ብድግ ሲል የመጠጥ ፋብሪካዎቹ ጠቅላላ የፈረንሳይ ናቸው። እና ህዝቡ ለፖለቲካ ለውጥ ለእንቅስቃሴ ሲነሳ የአልኮል መጠኑን ከፍ ያደርጉታል። ከዛ በኋላ አዎ ለሰልፍ ይወጣው ህዝብ እየጠጣ ማለት ነው ይረሳዋል። መሃል ላይ ለምን እንደወጣ ሁሉ ሊጠፋበት ይችላል ማለት ነው። እና የነኚህ ተንኮል አንተ እኔ እናንተ እንዲህ እንደምናስበው አይደለም። እኛ ቀኝ ስላልተገዛን አሁን ጭራሽ ከኛ አልፈን ሌሎችን ነፃ ለማውጣት ነው እየሰራን ያለነው። ግን በዚህ ልክ ይከፋፍሉናል። አሁንም እኛ ጋር ሲመጡ ሊያጨራርሱን የሚችሉት ጦርነት አሸንፈውን አይደለም። ይሄንን 100% እነግርሃለሁ። ማንንም አሁን የአሜሪካ ጦር ይገባል ምና የት ነው የሚገባው? በምንድን ይገባ? ቻይና አለ፣ ራሻ አለ፣ ቱርክ አለ፣ ብዙ አገሮች አሉ። ልክ እንደ አሜሪካ ሉዓላዊነት ይከበር ብለው ድምጽ በድምጽ መሻር አይደለ እንዴ? በየደቂቃው 12 ጊዜ የተባበሩት መንግስታት ስብሰባ ላይ የኛ ጉዳይ ውድቅ የሆነው እኛ አይደለንም እኮ ውድቅ ያደረግነው? ቻይና ናት ውድቅ ያደረገችው፣ ራሻ ናት ውድቅ ያደረገችው፣ ህንድ ናት ውድቅ ያደረገችው። የሚቆሙልህ አሉ። ስለዚህ አሁን የአሜሪካ ጦር ይገባል አይገባም፣ ይግቡና ይሞክሩት። እንደ ሶማሌ ይወጡታል ይወጡታል። ሶማሌ መች መቆየች አሉ? ሶማሌ እኮ አንድነቷ ጠንካራ የሆነ ለዛውም እኮ በምንድን ነው ስትል አሜሪካኖቹ ለማስከበር ብለው የገቡ ጊዜ ቀጥታ ነው የጨረሷቸው። መንገድ ላይ የጎተቱ ነው ያሳዩቸው ማለት ነው። ሳይሳካለት ከዓለም ተሸንፎ በፍጥነት የወጣበት ቦታ አሜሪካ ሶማሌ ነው። ሰው ሀብት ስለሌለ ነው ምናምን ይላል። አይደለም፣ ፊልም ላይ ተሰርቷል እኮ ታሪካቸው። ጭራሽ አበሻ ላይ 5 ዓመት አደለ አበሻ ደግሞ ይብሳል። እዚህ ብቻ ሳይሆን አበሻ ያሉበት ቦታ ሁሉ ያጠፋቸዋል። አገሩን እንዴት እንደሚወድ አሁን ማየት ይችላሉ። በአገሩ ማይደራደር እንደሆነ ማለት ነው። ይሄ አሸባሪ ምናምን ብሎ ስም ያውጡለት እንጂ ልክ እንደነ ጣሊያን ምድር ላይ እንደተጋደሉት ወንድማማቾች ባል ጣሊያን ሲያከብር አበሾች ብሎ ጨርሶ እዛ እንደቆሙት እንደሱ ነው የሚያረጓቸው። በየቦታው ነው የሚጨርሷቸው። ይሄ የአበሻው ማንነት ያለማወቅ ነው። ታዲያ እኛ አደጋችን ምንድን ነው? እዚህ መጠንቀቅ ያለብን አደጋችን ምንድን ነው? እኛን የእውነት ያጠፋናል ከተባለ ሊያጠፋን እርስ በርስ ሊያጨራርሰ የሚችለው ምንድን ነው? የአስተሳሰብ ልዩነታችን ነው። የአስተሳሰብ ልዩነት ደግሞ ረጅም ዘመን የተካሄደበት የብሔርተኝነት ወይንም የጽንፍ የአክራሪነት ያለው ነው። ይሄ አክራሪ ብሔርተኝነት በሁለት አቅጣጫ ነው የሚመጣው። አንደኛ የተሳሳቱ ትርክቶችን ባለፈው ዘመን በመስማት ነው የሚመጣው። በመስማት ነው የተሳሳተ ትርክት ማለት አባትህ እንዲህ ነበር፣ አባትህ ተጎድቷል፣ አባትህን እከሌ የሚባለው ብሔር አጥቅቶታል ምናምን። ይሄ ሲለያዩን የነገሩን ነው። ሪያሊቲው ምንድን ነው? ሪያሊቲው ነው መቼም አሁን እኔ አባቴ ሞቷል ባለፈው 4 ወር ውስጥ እና አሁን እኔ ምኖረው አባቴ ባረገው ነገር ምናምን ምናምን እያሰብኩ ከሆነ ወደ ኋላ ሊሄድ ነው ማለት ነው። እኔም አብሬው ልሞት ነው። የእሱ ታሪክ አልቋላ ተጨርሷል። በእሱ ታሪክ ኑሮ ለመድገም የእሱን እንትን ለመመለስ የሚሄድ ከሆነ ባለፈ ዘመን ውስጥ ለመኖር ነው ያለው። ሪያሊቲው ምንድን ነው? እኔ በእኔ ዘመን በጊዜ ምን ላደርግ ይችላል? አባቴ እኮ በጊዜው በዘመኑ በቴክኖሎጂው በነበረው ስርዓት ነው። ለምሳሌ አጼ ምኒልክ ሲዋጉ የተዋጉት በምንድን ነው? ምን አይነት የጦር መሳሪያ ይዘው ነው? ምን ያህል ጊዜ ፈጅቶባቸው ነው አድዋ የደረሱት? እንዴት ነበረ ህዝቡን ያንቀሳቀሱት? አሁን እንደሱ ነው ወይ? አሁን ጠቅላይ ሚኒስትሩ ደግሞ ዘመቻ ወጥተዋል። ዘመቻ ሲወጡ እሳቸውም በል እንግዲህ እዛ እንገናኝ ብለው በዛ ልክ መሄድ አይችሉም። ለምን? አሁን ያለው የጦር መሳሪያ ስለሚለይ ስልጠና ይፈልጋል፣ አያያዝ ይፈልጋል። ግን መግባት ያለበት ደግሞ መግባት እንዳለበት ይታወቃል። አየህ፣ ዘመኑን አማክሎ ነው መታሰብ ያለበት። ስለዚህ አንዳንድ ትርክቶቻችን
የሚያለያዩን ናቸው፣ የሚያጋድሉን ናቸው። ነገር ግን ያሁን ሪያሊቲዎች አይደሉም። ህወሓት እንኳን ያሁን ሪያሊቲ አይደለም። አሁን ህወሓት አንድ ብሔር ላይ አተኩሮ ተነሱ፣ ውጡ፣ እንዲበሉ፣ ገልብጡ ምናምን ቢል ሬሌቫንት አይደለም። እሱ ራሱ ህወሓት ራሱ ይሄ የሚያወራቸው የብሔር ግጭቶች ራሱ አሁን አስፈላጊ አይደሉም ለእኛ። በላያችን አለቃ አይደለም። 27 ዓመት በፈለገው መንገድ መርቶናል። አሁን ግን ሊመራን አይችልም። የእሱን ሀሳብ መቀበል ማለት እብደት ነው። በሰነፍ እርሻ ጠቢብ ሰው ይማራል ይባላል። ግን ሰነፍ የሆነ ሰው በራሱ ውድቀት ይማራል። እነሱ ሄደውበት የወደቁትን አሁን መጨረሻ ላይ እንደዚህ አይነት እልቂት የሚፈጥር ነገር ውስጥ ህዝባቸውን ይዘው የገቡት የሄዱበት መንገድ ያመጣው እኮ ውጤት ነው። ይሄንም ይደግማለን። መላ ኢትዮጵያ እኮ ህወሓት መጣለሁ ወይ እንዲስትል እኮ እንደሆነ እንደ ነብር የሚያንቀጠቀጠው እኮ የሚያውቀው ታሪክና ነገር ስላለው እኮ ነው። ስለዚህ ይሄንን እንዴት አድርገ ነው የምደግመው? ይሄ አይደገምም ስንል ሀሳቡን ጥለን ነው እንጂ ብሔርተኝነትን አሁንም በውስጣችን ይዘን የብሔርተኝነትን ጉዳይ እያቀነቀንን ሰላማዊ ሀገር ፖለቲካዊ ሽግግር ይኖራል ብሎ ማሰብ እብደት ነው። ምክንያቱም ብሔርተኝነት ወገንተኛ ነው፣ ምንም ጥያቄ የለውም። አሁን እዚህ አዲስ አበባ መሀል ሁሉም የኢትዮጵያ ብሔሮች ይኖራሉ። አዲስ አበባን ገብተህ እገላለሁ፣ በጠብጣለሁ፣ ጨርሳለሁ ብትል ልክ የሶማሌው ፕሬዚደንት እንዳለው ሙስጠፌ መጣለው ነው ያለው። አሉት እኮ ብሔሮች እዚህ። ደቡቡ ይመጣል ማለት ነው፣ ጋምቤላው ይመጣል ማለት ነው። ምን የሚፈጠር ይመስላል? ዋይ አጠፋለሁ የምትለው የብሔር አጀንዳ ከሆነ ወይንም ለይቼ የሆኑ ብሔሮችን አጠቃለሁ የምትል ከሆነ ያ ብሔር እኮ አለው ሶርስ፣ ምንጭ አለው። ያ ብሔር ደግሞ ይመጣል። ስለዚህ ይሄ ሀሳብ ፈጽሞ መሞት ነው ያለበት። መሞት በማንም ውስጥ ሊታሰብ አይገባው። ምክንያቱም ምዕራባውያን የመጨረሻ እድላቸው ለይቶ የማጥቃት የመለያየት የግጭት ምክንያት የሚሆን ነገር የመፍጠር አቅም ብቻ ነው ያላቸው። ስለዚህ ከነሱ ማምለጥ የምንችለው በዚህ መልክ ነው። ሁለተኛው የብሔር ጥያቄ ማለት ነው የተጠቃሚነት ጋር የተያያዘ ነው። አብላጫ ጥቅም ለማግኘት የሚል የተሻለ ቤኔፊት ታገኛለህ የሚል ምን ቤኔፊት አለው? ማን ነው የሚያገኘው? ግለሰቦች እኮ ናቸው እየተለወጡ ያሉት። በብሔር ስም የሚሰሩ ግለሰቦች እኮ ናቸው መሬት እየያዙ ያሉት። በብሔር ስም የሚሰሩ ግለሰቦች እኮ ናቸው ቢዝነስ እየሰሩ ያሉት እንጂ ብሔሩ ያድጋል ወይ? ብሔሩ ይለወጣል ወይ? ብሔር አይለወጥም። አገር ሲለወጥ ሁሉ አብሮ ይለወጣል እንጂ በብሔር ስም የሚለወጡ ግለሰቦች ህንፃ የሚኖራቸው እሺ፣ ትግራውያን ውሰዳቸው። 27 ዓመት ማን ተለወጠ? ማን ነው ቢሊዮነር የሆነው? አሁን ውጭ ሀገር የሚኖረው ማን ነው? አሁን ነገሩን እየጠመዘዘ የሚያዞረው ማን ነው? እነኚህ ተጠቃሚ የነበሩ ግለሰቦች እንጂ እዛ አድግራት የነበሩ ምናምን የነበሩ በየክፍለ ሀገሩ የነበሩ የትግራይ ብሔሮች ተጠቃሚ ናቸው? አይደሉም፣ አይደሉም። ብሔር ስለሆነ የሚጠቀም የለም። በብሔር ስም የሚጠቀም ግለሰብ ነው ያለው። ግለሰቦች እዚህ አዲስ አበባ ህንፃ ያላቸው እነማን ናቸው? የማ ቤተሰብና ግንድ ነው ተያይዞ በተጠቃሚነት ሲኖርና ሲበለጸግ የነበረው? አሁንም ብሔር ተኮር ከሆነ ህዝቡ ማወቅ ያለበት አገር ሲለወጥ እንጂ ህዝብ የሚጠቀመው። ብሔር ተኮር ከሆንን ተጠቃሚነት የግለሰቦች ነው የሚሆነው። ስለዚህ ግለሰቦች ተጠቃሚ እንዳይሆኑ አገር ይለወጥ ነው ማለት ያለብን እንጂ ብሔር ይለወጥ አይደለም። ምክንያቱም ብሔር የተጠቃሚነት አድቫንቴጅ እንደሆነ ተደርጎ ይቀርባል። ግን ውሸት ነው። በብሔር ለውጥ መጥቶ አያውቅም። ብሔር ውስጥ ግለሰቦች ግን ተጠቃሚዎች ናቸው። ስለዚህ እነኚህ ሁለቱ ያለፈ ትርክትና የተጠቃሚነት ትግል እውነተኛ መፍትሄ በሀሳብ ደረጃ ይምጣለት ከተባለ ሀሳቡን አብላልቶ ሰው መለየት አለበት። ሀሳቡ አገር ሲያድግ እናድጋለን፣ ያለፈ ዘመን ሳይሆን እንደ አባቶቻችን በእኛ ዘመን መልካም ታሪክ ሰርተን እናልፋለን። ዛሬ የተጠቃ ብሔር አለ? ድንገት ሻንቅላ ተብሎ ድሮ እዛ ማዶ የሚጠራ ዛሬ መንግስት ነው፣ በራሱ ሀሳብ አለው፣ ኢትዮጵያዊ ነው።
ሶሻል ሚዲያ ላይ እኔ ኢትዮጵያዊ ነኝ ያለ ሚጮ ስንት ሰው አለ? ኢትዮጵያዊነቱን አጉልቶ ማለት ይሄንን ማንነት ባባቴ ትረክታል ሄደ። ትናንትና ነፍጠኛ ነው ታላቅ ነው የሚባለው ነው ዛሬ ነው አይደለም። ዛሬ ሁሉ እኩል ነው። ስለዚህ በዛሬ ሪያሊቲ ላይ እንመስረት። ዛሬ የሚያስፈልገን ራይ ነው እንጂ ያባቶቻችን ታሪክን የሚደግም ወይ አሸናፊነት ወይ ተሽልዝቅተኝነት መሆን የለበትም። ምናልባት እንዳልከው አንተም በዘረኝነት ለምሳሌ ገጁ ያማራ መደብ ነው ሲጨቁ ነው የነበረው ብለው ነበር ህዋቶች ሲሰብኩ የነበረው ወይም ደግሞ ገጁ አማራ እንደጨቆመ ነው አርገው ነው በዛው ህዝቡን ሲነግሩት የነበረው። በተለይ ደግሞ ወደ ኦሮሚያ ክልል አካባቢ ደግሞ ህዝቡን ማንቀሳቀስ ሞቢላይዝ ማድረግ ሲፈልጉ አማራ ወይም ነፍጠኛ ገለዋል እያሉ ነበር ዘረኝነትን ወጣቱ ላይ አዲሱ ትውልድ ላይ ሲዘራ የነበረው። ነገር ግን ሁኔታውን ላይ ወርደታች ወርደ ስታየው የኦሮሞም ገበሬ ያማራውም ገበሬ የትግራውም ገበሬ ሁሉም በበሬ ነው የሚያርሱት። ገና ከስንት አመት በፊት ዓለም የትቶት የሄደው ነገር ላይፍ ስታይል ነው የሚኖሩት። የተለየ ጨቆነ የተባለው የተለየ ሜካናይዝድ እርሻ ይዞ የተለየ ነገር ሲያረጋታይ ምን እንደ ህዝብ ማለት ነውና ይሄንን ነገር በጣም በትክክልና ጥሩ በሆነ መንገድ ገልጸዋል። ህዝብን ጨቆኖ ያቅም እንደገና በበርተኝነትም ተጠቃሚም አይሆንም ነው። አሁን ምንድነው አንድ ትልቅ ሁላችንም በዚህ ሌቭል ከተረዳ ነው እንደገና ደግሞ ህልውናችንን መፈታተን ደረጃ ኢትዮጵያን ህልውና እንደው ኢትዮጵያ ላያጠፋ ይችላል ግን በመፈታተን ረገድ እንደ ዘረኝነት ጠላት ሌላ የለብንም ማለት እንችላለን። ጠላቶቻችን ሊጠቀሙበት የሚችል በጣም አደገኛ የሆነ ነገር ነው። እኔ እናንተ ወዳጅ ከሆንን እኔ እናንተ ሊያጣሉ ሰዎች ሊጠቀሙበት የሚችሉ ግርግዳ ካለ እዛ ላይ ተመስርተው አንተንም እኔንም አታክ የሚያረጉና ሚሊያዩን ከሆነ እኔንም አንተንም ለኪሳራ የሚዳርጉን ከሆነ እኔ እናንተ ተባብረን ያንን ግርግዳ ማፍረስ አለብን። እኔ እናንተን ለያይቶ አድቫንቴጅ የሚመታ የሚለው ማለት ነው። አንድ ሰው አንድ አባት ሲያስተምሩ ያሉትን ነው። አንድ ሰው የውሸት መንፈስ አለበት እና መለያየት እና ሰውየው ሰራተኝነት የሚቀጠርበት ቤት ሁሉ እየገባ ማለት ነው ባልና ሚስት ያፋታል። እሱ ከገባ ባልና ሚስት ይፋታሉ። ለምን? የሚስትን ሐሳብ ወስዶ ለባል ወስዶ ወደ ሚስት ያወራሉ ማለት ነው። እንደዚህ ሲያወራ እንደዚህ አይነት ጸብ እየፈጠረ አንድነትን እየለያየ የወሬንም ኃይል በዛው እንድታውቀው ነው እና እያለ ሲሄድ ማለት ነው አንድ ከተማ ላይ ይደርስና ስራ ግባ ብሎ ባለቤትየው ይጠይቀዋል። ባላባት ናቸውና ይጠይቁታል ስራ ግባ ብለው። እሱ ምን አለ? አይ ጌታዬ፣ እኔ በስራ ብርቱ ነኝ፣ ጥሩ ሰራተኛ ነኝ፣ ግን አንድ አመል አለብኝ፣ ወሬ አመላልሳለሁ እና በየገባሁበት ሰው ይጣላል አላቸው፣ ሰው ይገዳደላል፣ ስለዚህ ይቅር አላቸው ማለት ነው። እና ሰውየው አይ በቃ አመልህን አውቀናል ምን ችግር አለው አሉት። አመሉን አወቁ ማለት ነው። እና ምን ሆነ? ሰውየው መጥቶ ትዬ እንዲያርገው ጌቶች እንዲያርገው እያሉ ወሬ ቢያመላልስ አይ ወረኛ ሰውዬ እንዲህ ብሎኝ እያሉ እያወሩ ረጅም ጊዜ ቆዩ። እና ሰውየው አልተሳካለትም ማለት ነው። የመጨረሻ ምን አረገ? ሁለቱ በተኙበት ውሃ አሙቆ መሃላቸው ላይ ወስዶ የተኙበት አልጋ ላይ አፈሰሰ። ውሃውን አፈሰሰና አሁን ሰውየው ገልበጥ ሲሉ ረጠባቸው ማለት ነው። እና ይህች ሴትዮ ዛሬ አልጋ ላይ ሸናች ብለዋል። ሴትዮዋ ገልበጥ ሲሉ ረጠባቸው፣ ይሄ ሰውዬ ዛሬ አልጋ ላይ ሸና ብለው ተነሱ። ለማንም አልተናገሩም፣ እርስ በርስም አላወሩም፣ ለማንም አልተናገሩም። እና ሰውየው ሄደው ስራ እንትን ከባላባቶች ጋር ዛፍ ስር ተሰብስበው ቁጭ ብለዋል። ቴጌቱ ደግሞ እዚህ ቁጭ ብለዋል ማለት ነው ከሰራተኛቹ ጋር። እና መጣ ወረኛው መጣና ከየት መጣ ምን እየሰራች ነው ቴጌ ሲሉት፣ እንዴ ዛሬማ ጉድ ነው የሰማነው እኮ እርሶ አለ። ምን አልጋ ላይ ሽንቶትን መሽናቶትን ቤቱ በሰራተኞችና በእመቤቶች ተሞልቶ እቴጌቱ ሲያወሩ ነበር አሉ ማለት ነው። በቃ ሰውየው ማንም ስላልተናገረ አየ፣ ለማንም ስላልነገሩ ማንም አያውቅም ብለው ስላሰቡ ቱግ አሉ ማለት ነው። እና ሴትዮዋ ጋር ሄደው እንዴ ጌቶች የት ናቸው ምናምን፣ አይ እሳቸውማ ባላባቱ በሞላበት ቦታ ዛሬ ሚስቴ አልጋ ላይ ሽንቷን ሸናች ላይ ብለው
ለባላባት ሁሉ ሲያወሩ ነበር ብለው ይሏቸዋል። ከዛ ቴጌቱ የራሱን የሸናውን በኔ ላይ ስሜን በአደባባይ አጠፋ ብለው ሲሯሯጡ መጥተው ወስደው ሰውየው ግንባራቸውን ብለው ሚስትየውን ይገላሉ። እና ምን ተፈጠረ? ሰውየው ነግሬዎት ነበር በፊትም እኔ በገባሁበት ሰው ይጋደል እና ይህንን ያህል ስትራቴጂ ወጥቶላቸው የሚሰሩ አይዲያዎች አሉ። እና ህዝባችን አንድ እስከሆነ ድረስ የሚያለያየውን አጀንዳ እስካልመረጠ ድረስ ማንም ማህል ገብቶ አይጎዳንም። ሊጎዳን የሚችለው ግን እኛ ምናውቀው ሚስጥር የሚመስለውን ነገር በማውራት እውነት የሚመስል ነገር ራሳቸው አቅደው ሰርተውት ያቀዱትን ነገር ለምሳሌ ቦምብ ራሳቸው አፈንድተው አፈነዳብህ፣ ራሳቸው ህዝብ ጨረሰው፣ እከሌ ብሔር ጨረሰብህ ምናምን የሚለውን ይሄ ውሃውን መሀል ላይ እንዳፈሰሰው እና እከሌ ነው ያለው እንዲህ እውነት ነው ይኸው ሲገሉን እያየን እያልክ ማለት ነው። ግን ማን አለ ከጀርባ? ምን እየተሰራ ነው? ምንድን ነው እቅዱ የሚለው ማይገባህ ከሆነ ከባድ ነው የሚሆነው። አየህ፣ ያቀዱትን ነገር እየሰሩብህ ከሆነ ያገኙሃል። አይሱ ወረኛ ነው ይያልክ መተተው አይደለም ሰምዌር ያገኙሃል ያቀዱትን ነገር አካል ያሳያሉ። ስለዚህ የኢትዮጵያ ህዝብ አሁን በዚህ ሰዓት ማሰብ ያለበት ምንም ቢፈጠር ማመን የለበትም። ምንም አሁን መከላከያው እንደዚህ ሆኗል ቢለን እንትና እንደዚህ ተፈጥሯል ቢለን ፋኖ እንደዚህ ከጀርባ ከሌን እየመጣ ነው ቢለን እከሌ እንደዚህ የሆነ ነው ቢለን በዚህ በኩል በመራብ እንትን እየመጣ ነው ቢለን በደቡብ እንትኖች እየተነሱ ማንም ሰው ራሱንና ቤቱን አስተሳሰቡን በኢትዮጵያ አንድነትና ሰላም መጠበቅ አለበት። ያንንም በመጠበቅ በተዋቀረው ቅርጽና የመንግስት ስርዓት ውስጥ አብሮ መሄድ አለበት እንጂ አዲስ ሐሳብ በመጣ ምን እንደታቀደ ስለማናውቅ ሊያጋድሉን ይችላሉ። እኛ ስካልተጋጨን ድረስ ግን ኢትዮጵያ ትፈርስ። እኛ ስካልተባላን ድረስ በጦርነት የሚመጣ ኃይል የትም አይደርስም፣ የታወቀ ነው። አሁን ከገጠመን ከፊታችን ችግር በፊት በነበሩት ጊዜያት ሁሉ በአንድነት አንድ ለአንድ ዓላማ ስለምንቆም ድል ሁልጊዜ የኛ ነበር። እንዳልከው አንድ ስትሆን ኃይልም ታገኛለህ፣ ፓወርም ይኖራል እና ትብብሩም ለኢትዮጵያዊ ለእንደዚህ አይነት ነገር ያለውም ትብብርና እንትን ወኔው ራሱ በቃ ኢኒኔት የሆነ ነገር ነው፣ ተፈጥሯዊ ነው። የወረስ ነው ከደም በደም የወረስ ነው ነገር ስለሆነ አሁን ዝመት ዝመት እያለ ነው። ቅድም እየነገርኩ ነበረ ለመዝመት ፍቃድ እየጠየቅን ያለበት ሁኔታ ነው ያለ ነው እና ይሄ ውስጣችን ኢትዮጵያውያን ደም ውስጥ ሁሉ የሚንተከተክ ነገር ነው ለጠላት አልበገርባይነት እና ልዩ አሁን ግን ከባድ ነገር ሆኗል። እያንዳንዱ ሰው ለምሳሌ ኢትዮጵያን እንደ ኢትዮጵያ የሚጠላ ኢትዮጵያዊ የበዛበት ሁኔታ ላይ ነው ያለ ነው። እኔ እንደዚህ ብሔር ነኝ እንጂ ኢትዮጵያ አይደለሁኝም፣ ኢትዮጵያ የሚባል ስም ሲጠራ ያንገሸግሸኛል የሚሉ ሰዎችን አፍርተዋል እነዚህ ሰዎች። አሁን ይህንን ነገር እንዴት ነው ከህዝቡ ልብ ውስጥ በተለይ ከወጣቱ፣ ምክንያቱም አብዛኛው ወጣት አሁን ወጣት የሚባለው የእድሜ ክልል ውስጥ ያለው በህወሓት የግዛት ዘመን ላይ የተማረ ነው፣ ህወሓት ሂስትሪ ብሎ ያስተማረውን የተማረ ነው። በስሩ ያሉ አካባቢው ያሉ ጎሰኛ የሆኑ ፖለቲከኞች ያጠጡትን የፖለቲካ ፕሮፓጋንዳ ወሬ ሰምቶ ያደገ ነው። ለአንዱ ብሔር ጥላቻ ውስጡ ገብቶበት ያደገ ነው እና እኔ ምናልባት ለመሪያችንም ከባድ እና ውስብስብ ያደረገበት ነገር ብዬ የማስበው ይሄ ይመስለኛል። እና አሁን እንደ ምናልባት እናንተም እንደ ቤተ ክርስቲያን እንዲሁም እንደ ህዝብም ሁላችንም ይህንን ነገር እኔ አምኜበታለሁ፣ አሁን ያልከኝን አንተም አምነበታል። አካባቢያችን ያሉ ሰዎችን በማሳመን የምንመራቸውን ሰዎች በማሳመን አእምሯቸው ውስጥ የገባው ጥላቻ መጀመሪያ ነገር አይጠቅመንም የሚለው ነው። ለጋ ለጥቃት ያጋልጠናል፣ ያጠፋፋናል። ጠላት እኛን ይጠቀምብናል እንደፈለገ አድርጎ እንጂ እኔ እናንተን የሚጠቅመን ነገር የለም። ጠላትን ከውላችን አውጥተን እኔ እናንተ ያለውን በረከት ያለውን ጥሩ ነገር ፎርቹኖችን መሬትም ይሁን ምንም ነገር ተስማምተን ልንኖር እንችላለን። በእኔ እናንተ መጣላት የሚጠቀመው ሌላ ሰው ብቻ ነው የሚሆነው እና አሁን የኢትዮጵያ ህዝብ ላይ እየሆነ ያለው ይሄ ነው። ቢያንስ አሁን እንደ እስከዛሬ የወጣንበትን እንኳን ብናስብ ህወሓት ከሰሜን ኢትዮጵያ ጀምሮ እስከ ሸዋሮቢት እስኪደርስ ድረስ የወደሙ ከተሞች፣ የተዘረፉ ከተሞች፣ የተቃጠሉ የሞቱ ሰዎችን ብናይ ይሄ ዘረኝነት የፈጠረብን ነገር ነው። ዘረኝነት ውጤት ነው። ሰዎች ዲስከስ አድርገው ሀሳባቸውን ከዘረኝነት በወጣ መንገድ እኔ የእኔ ብሔር የሆነ አንድ መሪ ተሳስቶ ከሆነ ከብሔሩ ጋር ሳላገናኝ ልክ ነው ልክ አይደለም ነው አይ ልክ አይደለም ማለት ካልቻል ብሔር ሲሆን ግን ልክም ሳይሆን ዝም ብለህ መደገፍ እንደገና ደግሞ የአንተ ብሔር ስላልሆነ ልክም ሆኖ ትክክለኛ ሀሳብ እያሰበ
መቃወም ነገር ነው። አሁን አገሪቱን እዚህ ጋር ደረሳት ብዬ ነው ማስበው። ምናልባት የህዋት እዛ ያሉ ህዝቦቻቸውን እዛ አካባቢ ያለውን ትግራይ ከሌላ አካባቢ ያለውን መረጃ እንዳይሰሙ ገድበው የእነሱን ፕሮፓጋንዳ ስላጠጧቸው የተፈጠረ ችግር ነው ብዬ ነው ማስበው። ዘረኝነቱን ነው የተጠቀሙበት። ሊያጠፏችሁ ነው ሌላው ህዝብ ብለው ድራይቭ ስላደረጓችሁ ነው ብዬ ነው ማስበው። የእነሱም ከተማ ነው እኮ የወደመው። የእነሱም እኮ ነው ከልማት እኮ ርቀው በጦርነት ውስጥ ህዝባቸው እየረገፈ ያለው። ሌላውም ህዝብ እንደዛው እየረገፈ ነው። እና አሁን ይህንን ነገር ለማስቆም የወጣቱ አእምሮ ላይ የተሰገሰገውን ዘረኝነት አውጥተን ኢትዮጵያዊ አንድነት ነው የሚሻለን፣ ለጠላት አሳልፈን እየተሰጠን ነው የሚለውን ሀሳብ እንዴት ወጣቱ አእምሮ ውስጥ እንክተተው? እንደ ሚዲያ እኛም ምናልባት ብናረግ ድንገት ምን አለ መሰለክ፣ አሁን እንዴት እንረዳዋለን የሚለው ሀሳብ የመጀመሪያ በአንድ ቀን የሚሆን ነገር ስላልሆነ አሁን የመጣው አገራዊነት እያደገ የሚሄድ ነው። ነገር ግን ለዚህ ሀገራዊነት የግለሰቦች አስተዋጽኦ ከፍተኛ እንደሆነ መታወቅ አለበት። እያንዳንዱ ግለሰብ ባለበት ቦታ ላይ ራሱን መፈተሽ መጀመር አለበት። አሁን ማን ነው እየጠራ ነው ያለው? አሁን ማን ነው ምን እንድንሆንለት እየፈለገ ያለው የሚለውን ከመጣበት ፐርሰናል አደጋ ለራሱ ሲል እኮ ነው የሚቃወመው የሚዋጋው፣ ለማንም ብሎ አይደለም። እኔ አሁን ነገሮች እየከረሩ ቢመጡ ለራሴ ስል ነው፣ ለምኖረው ለልጆቼ ለኢትዮጵያዊ ማንነቴ ስል ነው መሆነውን ነገር ሁሉ መሆነው የማደርገው። እዚህ ቁጭ ብዬ ማወራክ ለራሴ ብቻ አስቤ አይደለም። ያንን ባስብ ኖሮ የሚያስፈራራክ እንዴት እንዴት አደርጋለህ ሃይማኖት እንዲህ ነው እያለ የሚያወራክ ብዙ ሰው አለ እኮ። ፖለቲካል አቋምህን አልወደድኩትም ብለው ከቸርችክ የሚቀር ሰው አለ። ብዙ አይነት ሰዎች አሉ። እሱ አይደለም የኔ ጥያቄ። ለልጆቼና ለእኔ አገር ቀዳሚ ነው የሚለውን አቋም መያዝ አለብኝ። ስለዚህ ልጆቼ በሰላም እንዲኖሩ አገሬ በሰላም እንዲኖር ከፈለጉ ይሄንን አገራዊና ሰላማዊ መንገድ ምርጫዬ ማድረግ አለብኝ፣ እያንዳንዱ ግለሰብ ማለት ነው። ሁለተኛ ተጠቃሚ የሚሆኑ የሚመስላቸው ሰዎች እቺ ላይ ማስመር ፈልጋለሁ። ተጠቃሚ የሚሆኑ የሚመስላቸው ሰዎች የሚያገኙት ጥቅም መጨረሻውን አትኩረው ቢያዩ ጥሩ ነው። ምክንያቱም በዚህ መንገድ የሄዱ ሰዎች አልተጠቀሙ። ምን አለ በዚህ ነገር የሚያገለግሉ አልተጠቀሙበትም ይላል። አይደለም እንዴ? አልተጠቀሙ። ማን የተጠቀመው? አሁን ተመልከታቸው፣ 27 ዓመት ሄደው በዚህ መንገድ አሁን መጨረሻቸው ምን ሆነ? ውጤት እንዲህ የሚሆን ከሆነ ልጅ የማይበላው ቢሊዮን ዶላር ሰብስበ ልጅ ማይበላው አገር ማይለማበት የሰራው ህንፃ ውስጥ ማትኖርበት ለጥፋት ምክንያት የሚሆንብህ ከሆነ ከሱ መንገድ እየያየ ተጠቃሚነት ያለ መስሎ ሌላውን ይህንን ሀሳብ የምታራባበት የምታካሂድበት ከሆነ ፕሊስ ከሰነፍ ውድቀት ተማር፣ አርቀህ ተመልከት፣ ነገሮች እንዴት እንደሚጨረሱ አስተውል። ለህዝብ ግን ማለት የምፈልገው ነገር አለ። ለህዝብ ብቻ ሳይሆን ለፖለቲካ መሪዎች ትረስት ቢውልድ ማድረግ አለብን። ትረስት መሪዎቻችንን፣ ጠቅላይ ሚኒስትራችንን ማመን አለብን። አማራ ይሁን ኦሮሞ ይሁን ትግሬ ይሁን ወይንም ማንም ይሁን ትረስት ቢውልድ ካላደረግን ሁሌ ኩዌሽን እናደርጋለን። ጠቅላይ ሚኒስትሩ ስንጀምር ማለት ነው ይህን ሀሳብ ያሰበው እዚህ ብሔር ስለሆነ ነው፣ ይህንም ብሔር ለይቶ ማስመታት ስለፈለገ ነው። ኖ በዚህ አይነት አንድ ኢትዮጵያ መገንባት አንችልም። በዚህ አይነት ትረስት በሌለበት ቃል ስናገር ምጠመዝዝ ከሆነ የሆነ ነገር ሲፈጸም የፈጸሙ ሰዎች በምንም ሀሳብ ፈጽመውት ሊሆን ይችላል፣ እሱ እጁ አለበት፣ የፖለቲካ ቁማር ነው ምናምን እያልክ የምትቀጥል ከሆነ ትረስት ስለማይኖር ጠላትነት አገር እንድገነባ ያደረገ። ስለዚህ የመጀመሪያው አቋም ራስን ከፈተሽክ በኋላ ወንድምህን እመነው፣ ሀሳቡን ሪስፔክት አድርግ። የድሮ ትርክት ውስጥ የተነገሩ አቋሞች አሁንም እየተንጸባረቁ ነው፣ አሁን ሊበቀሉን ነው፣ በጎን የተሸረበ ሴራ ነው ብለህ አታስብ። ነገሩን አትመርምር። አይደለም ምን ይላል? ትንቢትን ሁሉ አትመኑ፣ ነገር ግን መናፍስ ከእግዚአብሔር እንደሆነ መርምሩ ይላል። አይደለም መርምር። ልክ እንዳልከው ሮንግ የሆኑ ሰዎች ሊኖሩ ይችላሉ። ነገር ግን አገር ብለው ቆመው አገር ብለው እየሰሩ ያሉ ሰዎች ዲስከሬጅ የምታረጋቸው ከሆነ ከባድ ነው። መሪነት ላይ ያሉ ደሙን እያፈሰሰ ያለን ሰው ሮንግሊ ብትናገረው የሚያመጣው ነገር አለ።
ትረስት ቢውልድ ማድረግ አለብን። ትረስት እርስ በርስ መተማመን አለብን። አሁን ምናስባት ኢትዮጵያ ለማምጣት አንድ አይነት አቋም ያለን ሰዎች ነን ወይ? ብልጽግና ፓርቲ ውስጥ ያለ ነው? ኦነግ ውስጥ ያለ ነው? አብን ውስጥ ያለ ነው? ኢትዮጵያ በሚለው አቋም ተስማምተናል ወይ? ኢትዮጵያ በሚለው አቋም ከተስማማን በቃ እንተማመን እርስ በርስ። እንደ አንድ ፓርቲ ማሰብ እንጀምር። የሆነ ነገር ከጀርባ እየተሰራ ነው ብሎ ራስን ደግሞ በዚህ በኩል ለማዘጋጀት የሚደረግ ጥረት እየተዘጋጀን ያለ ነው ለልዩነት ነው ማለት ነው፣ ለአንድነት አይደለም። ስለዚህ ለልዩነት ከመዘጋጀት ይልቅ ለአንድነት ለመዘጋጀት ከፈለግን እርስ በርስ እንተማመን። እርስ በርስ የመተማመንን አቅም እንገንባ። በአንድ አቋም ውስጥ ካለን የወሰነው ውሳኔ እሱ አቋማችን እንደሆነ ይታወቅ እንጂ ከጀርባ ሌላ ሐሳብ ኖሮ ውሳኔያችን የፌክ ከመሰለን ውሳኔው ላይ እየሄድን ከጀርባ ሌላ ነገር ነው፣ ያ ነው ለጥፋት የሚያዘጋጀን። ስለዚህ አንድነት ላይ ቢውልድ ማድረግ ካለብን መተማመን ላይ መገንባት አለብን። አማራው ኦሮሞው ማመን አለበት፣ ኦሮሞ አማራው ማመን አለበት። እያንዳንዱ ብሔር እርስ በርሱ መተማመን አለበት። ሶማሌው አፋሩ ማመን አለበት። ያጋጩን ሌሎች ናቸው። ኦሮሞና ሶማሌው መተማመን አለበት። ያጋጩን ሌሎች ናቸው። ያ ዘመን አልፏል። አሁን ሌላ ሐሳብ መጥቷል። በአዲሱ ሐሳብ ላይ ተስማምተናል። አንድ አቋም ይዘናል። ስለዚህ በዛ ሐሳብ አገር እንገንባ፣ አገር እንከላከል፣ አገር እንጠብቅ። ይህን ነው መባል ያለበት። አየህ፣ ትረስት ከሌለ ግን የትናንቱ ታሪክ ስውር ሐሳብ ይዘነው ዛሬና ነገ ላይ ለሚመጣው ነገር እንዘጋጅበት። እነከሌ እንዲህ ናቸው፣ አሁንም ብሔር፣ አሁንም የሆነ ነገር እየጠቆምኩኝ ስለ ነገ አንድነት መዘጋጀት አልችልም። እርስ በርስ በመተማመን እንጀምር ነው የምለው። በጣም ጥሩ። በተለይ ይሄ ህዝብ ለህዝብ ላይ ያለው ነገርም ላይ በደንብ ቢንጸባረቅ ተግባራዊ ለመሆን የሚቀል ነገር ይመስለኛል። ሌላ ምናልባት የሰሞኑ እየተደረገ ያለውን ነገር በተለይ አሁን ብዙ ሰዎች አሁን እንትናቸው ግንዛቤያቸው እየጨመረ መጥቷል። እያደረግን ያለ ነው ውጊያው ከህወሓት ጋር ብቻ ሳይሆን ይሄ የአፍሪካ ጦርነት ነው። አፍሪካን በኒዮ ኮሎናሊዝም ስር ለማድረግ ለሚሞክሩትን ሰዎች ኖሞር እያሉ ነው። ለዛም ኖሞር የሚል ትላንትና እሁድ ዕለት የሚገርም ሰልፍ በሁሉም የዓለም ክፍል ላይ በጣም ከፍተኛ የሆነ ትውልድ ኢትዮጵያውያን ብቻ ሳይሆን ኤርትራውያንም አብረው የተሳተፉበት ሳውዝ አፍሪካ። አሁን የፓን አፍሪካን መሪዎቹ ራሳቸው ወጥተው ንግግር ሲያደርጉ ነበረ። በጣም የሚገርም ነገር ነው የነበረው። ስለዚህ ይህንን አንድነት አሁን እንደዚህ ማሰብ ብንጀምር እኛ በራሳችን ሪሶርስ ራሳችን ተረጋግተን እየተጠቀምን የምንኖርበት በቂ ሊሆን ይችላል። ምናልባት እኔም አንተም የዚህ ጋር የሆነ ባይዘዌ ብዙ ሪሶርስ ያላቸው ሀገሮች ላይ ነው እርስ በርስ መገዳደልና እልቂት ያለው። አንተም ከኔ ነጥቀ ገለኝ እኔን ይዘህ ትሄዳለህ፣ ከዚያኛው ደግሞ ጠብቆ ይደፋና ይዞ ይሄዳል። አንዳችንም ሳንጠቀም ነጮቹ ለራሳቸው እንትን ይጠቀሙበታል። ይሄ ኢንስቴቢሊቲ ደግሞ እነሱ የእኛን ሪሶርስ በርካሽ ዋጋ እንዲበዘብዙ ምቹ ሁኔታ ነው። የነጮች ስብሰባ ላይ አንድ ሶሻል ሚዲያ ላይ የተለቀቀ ነገር ነበር። የነጮች ስብሰባ ላይ አፍሪካ መስቢን ዋር የሚል ጥናታዊ ጽሑፍ ያቀረበ ነጭ አይቻለሁኝ ቪዲዮን።